አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ናችሁ? አልሐምዱሊላህ፣ እኛ ሁሉ ሰላም ነው። ትንሽ ቀለል ያለች የሀለውያት አሰራር አብረን የምናይ ይሆናል። ሶስት ነገሮች ናቸው የሚያስፈልጉን ማለት ነው። አንደኛው ያው ፊት ለፊት ያለው ዝብዳ ነው። ንስትላ አለ፣ ሀለው ፓኪስታን ማነው ሽዕሪያ፣ ፓኪስታን ይሉታል። የፓኪስታኒ ሽዕሪያ ነው። በጣም ጥቃቅን ናቸው። ሶስታቸው ብቻ ናቸው ግብአቶቹ። ሀለው ሻርያውን በጣም ድቅቅ አድርገን እንትን እንለዋለን። በጣም ጥርሳችን ላይ ስንቅር እንዳይል በጣም ድቅቅ እናደርግና እሳት ላይ አድርገን ቡኒ እስከሚሆን ድረስ እናምሰዋለን። በጣም ማለት ነው፣ በጣም ድቅቅ እናደርገዋለን። በጣም ቡኒ እስከሚሆን በጣም እንዳያር እሳቷን ቀነስ አድርገን እናምሰው እና ልክ በዚህ መልኩ ከለሩ ቡኒ ሲሆን ዝብዳውን እናመጣና እናደርገዋለን፣ አብሮ እንዲቀልጥ ማለት ነው። አብሮ እንዲዋሃድ እሳቷን ቅንስ እናደርጋታለን። በጣም እሳቷን ቅንስ እናደርጋታለን እንዳያር። በዚህ መልኩ ሁሉም ተዋህዷል ማለት ነው፣ ዝብዳውና ሸህርየው። አሁን ለመጠናችሁ መስራት ትችላላችሁ፣ ብዙም ትንሽም። አሁን በጣም ሁሉም ተዋህዷል ማለት ነው፣ ዝብዳውም ሸሪያውም። በዚህ መልኩ አውጥቼዋለሁ ማለት ነው ዳር ላይ። ከዛ ንስላውን አምጥተን እናደርግበታለን። በጣም ንስላው በስቶ በጣም ማጅና እንዳይሆን በጣም ደግሞ ንሽፍ እንዳይል መካከለኛ አድርገን ንስላውን እናደርገውና አብረን እናዋህደዋለን። አብሮ ከተዋሃደ በኋላ በዚህ መልኩ ይሆናል ማለት ነው። መጨረሻ ላይ በክዳን በሹርብ እቃ እና ተለቅ ተለቅ ያለው በሹርብ እቃ ነው። በዚህኛዋ ትናንሿ ደግሞ በሃይላንድ እቃ በሃይላንድ ክዳን ነው። በፈለጋችሁት ትናንሽ እቃዎች ይሁኑ እንጂ በፈለጋችሁት ማድረግ ትችላላችሁ። እንደዛ ካደረጋችሁ በኋላ ከላይ የሰራችሁ ቅድም ያደረጋችሁት ንስትላ እንዳይነሽፍ ማለት ነው ከላይ ታደርጉበታላችሁ ማለት ነው። ይመጠዋል፣ ትንሽ ቆየት እያለ ወደ ስር ይገባል ንስትላው ይመጠዋል። ከዛ ከላይ እናንተ ፉስቲክ ካላችሁ የአረቦቹ የሚጠቀሙት ፉስቲክ ካላችሁ ማድረግ ትችላላችሁ። እኔ ግን ጆዘል ህንጤን ያደረግኩበት ከላይ ማለት ነው። ፉስቲኩ ቢኖር ግን በጣም አሪፍ ነው የሚሆነው። ይህን ታደርጉትና ተላጃ ትንሽ ታደርጉታላችሁ ታች ማለት ነው ፍሪዝ